አዎ፣ እኔ በመጀመሪያ ሙሉ ስሞትን ያስተዋውቁ። ዘውዱ ክሳዴ ነዋሪ እንደሆነ። ዘውዱ ክሳዴ የት አካባቢ ነው? እኔው ወቅን ቀብኔ ነው ያለሁት፣ ግን ጭና ተክላም ነው ተወልጄ ያደግኩት እዚች ነው። ግን አሁን አካባቢ የነበረው የአሸባሪ ቡድን ያደረሰው ግፍ ምንድን ነው? አሸባሪው ቡድን ያደረገው እርግጥ ዘር በማጥፋት ነው ተጨፈጨፈ። ዘር በማጥፋት የአማራ ብሔር እንዲጠፋ የተደረገን ጉዳይ ነው። ግን በተለይ ተጥኖ ተደርጎብናል። በተለይ እኔ በተለይ የጎቤ ቤተሰብ ነኝ። አቶ ጎቤ መልኬ ቤተሰብ ነኝ። ታፍ ነው ስደበደብ የነበርኩት። አሁን ቀደም ታስሬ ተፈትቼበታለሁ። ግን ለምንድን ነው ስንላቸው፣ ለምንድን ነው ዝም ብላችሁ አርፋችሁ ማታርፉ? ይህ ገዛ የማይገዛው ነው የሚሉን አካባቢው አንዳንድ ባለስልጣን ሲመጣም እንደዚህ ምንሻ ምንድን ነው አቅም ምን አላቸው የሚሉ እኛ ደግሞ አቅማችን ለሀገራችን ተወረረሽ የሀገራችን ሀብት ከሌለ ልጆቻችን የሉም ማለት ይቻላል። ይሄ ንብረታችን የምናፈራው አማራው ሬት ላይ ነው። ሰሊጥም ምርትም የሚፈላ እህሉም እኛ ነው። ግን እኛ ለምንድን ነው አንሰጥም ልጆች በማለት በመታገል ብዙ ጊዜ ታግደናል ታግደን አሁን ግን በተለይ ማጥቃት ተደርጎብን ነበረ። ግን ደግሞ እሱ ጊዜ ተክለ ሃይማኖት ክልሉ በጊዜው ላይ ሲመለሱ ግን እያረዱ ነው ሄዱ ያረዱ ቤተሰብም ህፃን ሳይቀር ሴት፣ ቄስ፣ መነኩሴ፣ ከፍት፣ እንስሳ፣ ዶሮ ሳይቀር ውሻ ሳይቀር እየገደሉ ሄዱ። ለምን የኔ ቤተሰብ አንደኛው ተረፈ ክሳድ ይባላል። አንደኛው ማን ነው መጀመሪያ ተደረበ ክሳድ ይባላል። ቤቱ ሰጥቷል ለመንግስት አስረክቦ ቤቱን ልጆቹን አውጥቶ መመገቢያ ነበር። አንዱ ቁጥር ቤት አንደኛው ቤቱ ባዜ ክሳድ ይባላል። አንደኛው ለህክምና ተሰጠ። እነሱ ደጅ ነው የሚያሩት የነበረ። በመጀመሪያ ግን በማጥቃት በስንት ቀን እንደሆነ እንጃላ ረሳሁት እንጂ ማታውን መጥቶ ጁንታ ያዘው ሲይዝ ተበራገው ጠፉ፣ ተባረሩ። ተባረው ግዙዎች ወደ እኔ መጡ። እኔም ትግል ነው ያለሁት፣ ያው በትግል ነው ያለሁት እኔ እዛ አካባቢ። ግን ሲመለሱ የተደበቀ ሰው የታለ እያሉ እያረዷቸው ሄዱ እና የግፍ ተደርሶብናል። እንኳን ከፍት ማይምር ከፍት ማይምር ሰውስ መቼም እስቲ ብዙ ይናገራል። እንስሳ ማይምር ጁንታ አጋጥሞ ነከርማል። ግን ደግሞ መጨረሻው ቢሆን አራት ቤተሰብ ነው። አንደኛ ደረበ ክሳዴ፣ ሁለተኛ እሸት ክሳዴ፣ ሶስተኛ ተረፈ ክሳዴ። ባየሽ ተረፈ ባያት ተረፈ ይባላል። የሀያ አመት ልጅ ነው ልጁ አባቱ ጋር የተጨፈጨፈ አገዳሉ። በጣም በጣም እኔ በማጥቃት የደረግ እኔ ራሴ መሳሪያ በመያዝ ስሄድ ወንድሜ ሳገኘው ፈርሶ ያገኘው ተግዶ አላውቀው አልኩት። ጠፋኝ ሳግላት ሳግላት በልሱ አወቅኩት። እዛ ጥይት ተኩሼ ያነሳሁት እኔ ራሴ እዛ እንደገና መከላከያ ደረሰልኝ። ገብሬ ደስ ይባላል አንድ አጋጣሚ ደርሶልኛል። ቤተሰብ ነበረ እንኳን ለመከፈን እንኳ ያቃተብኝ ጊዜ ነበር። ለመታሰቅጭ ብቻ ነው በአንሷና ና በትጋም ትቼ ጠፋኳቸው። እና እንዲህ ያልግፍ ደርሶብናል። እና እስኪ እናንተ ተጋድሎስ፣ ምክንያቱም እናንተ ባታገሉ ኑሮ ከዚህም የከፋ ደግሞ ሌሎች ላይ ሊያደርስ ይችል ነበር። ና የእናንተ ተጋድሎ በተለይ ስንሰማ አሳልፉን፣ እኛ ዳባትና ጎንደር ነው የምንይዙምንን እዛ እናንተ ምን አገባችሁ? አሳልፉን ዳባትና ጎኛ ምን ጎንደርና ዳባት ነው የምንገባ ነው የሚሉት ብዙም ጊዜም ለአንዳንድ ገበሬ ሲይዙ ይሄ ነው ተጥኖ። እኛ ዳባትና ጎንደር ነው ደባርቅ ምንም ትተውት ነበር። እንደገና ስንገለበጣቸው ነው እኛ በመጣን ከስንገለበጣቸው ተገልጦ ወደ ሸተ ታገሉ እንጂ አንድ ቀን ከዚህ ወደ ብና ወደዛ አላጠቅኑም። ታሹን ነው መጥተው ነበር። ግን በቆላው ሀገራውም ልሳቸው ፋኖ እዚህ እኛ ታገልናቸው ሲያጧፍ ተስፋ ሲቆርጡ ነው አሁን በጣም ተጣይሶ እየገደሉ ይሄዱ እና አይወጡም። ለነገሩ አይወጡም፣ ይሞታሉ። ምንም ይሞታሉ፣ አሁን ይረግፋሉ። አንተም እየረፈረፋችሁት ነበር በደንብ አርገናው ታዘ ጓደኛ አለኝ እነ ቢያይልኝ እንዳለ ራሱ ነው በታዘ ፍቅረ ማርያም ብዙ አለ እነ በተለይ እነ በእውቀት አድርገው ምን ወቅን በከተማው በሙላው የተሳተፋቸው በሙላው አምስት ስድስት ቀነተኛ ነበር ላይ እዛም በዚህ ማዶ በሸገዳ የሚባለው ቦታ ያው ታግለን መልሰናቸው። ግን ወንድሞችን አጣሁ እኔ እኮ ደህና ነኝ፣ ወንድሞች ግን አጣሁ። አራት ቤተሰብ ማለት እንግዲህ በአንድ ቀን ትልቅ በደል ነው እና ያለው ነገር ይሄ ነው። አዎ ተቀብሮ አለባታቸው መቃብር የት ነበር ተቀበሩ? አዎ በአንድ ቀን እስከ 40 እስከ 50 ሰው ተቀበረ። አዎ ፈጣን አንድ ቀን 47 በበረጅ ቴክስ ውስጥ ግን ቢያንስ 120 130 ይሆናል ብዬ ነው የምገምተው። የሞት የጠፋው ጋር አዎ 130 120 ይሆናል በግምት። የተቀበረው ግን ወደ 50 ምናምን ሄዷል። በአንድ ቀን የተቀበረው 47 ብቻ ነው የተቀበረ። እሁድ ቀን ብቻ። እሺ እሺ እንግዲህ እርግጥ ማጥቃት ሲደረግባቸው እኒህ ጁንቶች በማጥቃት ደረጃ ተጉማጅተው እንደ ነጋበጅ ይኸው በዚህ ያለ መቃብር እዩት፣ በሙላው እዚህ እዩት፣ በሙላው ይህ ቤተሰብ ነው። በሙላው የሀገር ሰው በሙላው ይህ ቤተሰብ ነው። ቢያንስ እዚህ ወደዚህ ብቻ ወደ 55 ይሆናል። እዩት
የሚታይ ነገር ነው በግልጽ እንጂ በሽጉ ሳይሆን ያው ካሜራው የሚያነሳ ነገር ነው በግልጽ የሚታይ ነገር ነው። ይሄ እዚህ ግን ብቻ አንድ 50 3 50 4 መቃብር አለ በሚገርም እና አሳዛኝ ክፍል ነው፣ በጣም አሳዛኝ ነው። አሁንም ደግሞ ያው መረሻቸው እንዲደርሱ ማድረግ ነው ተከታትለን ነው ነው ቄስ ሙሌክ ሳሪ ይባላል። እሺ፣ እዚህ አካባቢ የነበረውን ግፍ በደሉን እስኪ በተለይ በሃይማኖት አባቶችም ትልቅ በደል ተፈጽሞና እሱን ነገር ያካፍል። እሺ፣ እኔ አሁን የምለው ያው በነሐሴ ከ25 ቀን ከሌቱ 9 ሰዓት ቤት እንደተዘጋ ሰው እንደተዘጋ ማንኛውም በቤት እንደተዘጋ መጥተው ጁንታ ሚኑት ጉልበታ መጥቶ ሲወረነ እኛ መከላከያ በጎናችን ነበረ። እኛ መከላከያን በጎን ሲገጥማቸው በትግል በኃይል ገልብጦ ሲያመጡት ወደ ላይ ሲያመጡት የኛው ሲወስዳቸው ሲያመጡት ሲወስዳቸው ከዛ ላይ ተዘግተን እንደተዘጋ ነው ዋን ውለን ከ24 ወደ 25 የተዘጋ ነው ወደ 26 ምሽት ከምሽቱ አንድ ሰዓት ተከፈትነ። ከዛ ተከፍተን በምንወጣ ጊዜ በሬ፣ ላም፣ ፍየል፣ በግ በማረድ ሰዎችን በማስጠቀቅ በማባረር በመደብደብ የሃይማኖት አባቶቻችን አንዱ የዚች የቤተ ክርስቲያኒቱ ኃላፊ ገበዝ አባታችን ቤተ ክርስቲያን ሊከፍት ሲመጣ ከመንገድ አንተ ምንድን ነህ? በዚህ የምትገዛ አንተ ሃይማኖት የለህም ብለው አባታችን ደብድበው ተወዱ። በሚደገም ደግሞ አንዱ ሁለትያው አባታችን ደግሞ ይቄስ ነው ደግሞ ሁለትያውን ደግሞ ከቤቱ ከአባቱ ጋር ደካማ አባት አለው አባቴን ትቻለድን ብሎ ከተቀመጠበት ቦታ አንገቱ ያለውን መስቀል አውጥቶ ለሽማግሌው መስቀሉን አውጥቶ ሽማግሌው አንገት አግቶ ያን አባታችን ነው ደጃ ወጥቶ ደብድበው ተዱ ገደሉት። አዎ ገደሉት። ከዛ በተጨማሪ ይኸው የኛው መከላከያ በሚያጠቃቸው በሚደበደባቸው ጊዜ ተስፋ በሚቆርጡ ጊዜ ሲመለሱ የእኛን ወንድሞች የእኛን እህቶች የእኛን አባቶች እየደበደቧቸው እያጠፋቸው ሄዱ። ይህን እየደበደባቸው እያጠፋቸው ያው በሰላሳ አጥፍተዋቸው ሄዱ። ይሄ ነው በእኔ ያለ። ከዚህ አካባቢ ጉዳት የደረሰበት ያው ከቅዳሜ ይዞ እስከ እሁድ 47 ተቀብሯል። ትናንት 3 ተቀብሯል። የጠፉ ወንድሞቻችን በየበራው በየሸንተረሩ ገና እንደጠፉ ነው ያለ። በመፈለግ ነው ያለ። አገሩ አውዙ እንደወጣ በፍለጋ ነው ያለ። እነዚህ ጉዳት ደርሶባቸው ቤተክርስቲያን ላይ ተቀብረዋል ይገኛሉ አሁን።